የዩናይትድ ስቴትስ ኦፍ አሜሪካ ኮንግረስ ልዩ ባለው ስብሰባ የኪየቭ የማሪኒስኪ ቤተ መንግስት አለቃ በቪዲዮ ሲከሰቱ አባላቱ ከመቀመጫቸው ተነስተው አጨብጭበውላቸዋል አፈ ጉባኤዋ ናንሲ ፔሎሲም ድፍረት ለተሞላው አመራሮ ክብርና አለን ብለው ጀምረዋል ምስጋናውን በምስጋና የመለሱ ዜሌንስኪ የሚገኙባት ኪየቭ ዕለት ዕለት የሚሳይል ና የአየር ጥቃት የሚደርስባት ከተማ መሆኗንና እጅ እንደማይሰጡ አረጋግጠዋል ሩሲያም የዩክሬንን ሰማይ በሺዎች ወደሚሞቱበት ምንጭ ቀይረዋለች ሲሉም ከሰዋል ዋናው ጥያቄ ያቸው እንደምን በሀገሬ ከበረራ ነጻ ዞን እንዲኖር ማድረግ አልተቻለም የሚል ነው ትልቅ ጥያቄ ነው ሲሉም ጥያቄያቸውን በሌላ ጥያቄ ያጸኑታል ዩክሬን ታመሰግናለች ግን ተጨማሪ እንፈልጋለን በሚል ያስረዱት ዜሌንስኪም የሩሲያን የቦምብ ድብደባ ከመስከረም 11 የአልቃይዳ ጥቃትና በሁለተኛው የዓለም ጦርነት አሜሪካን ሙሉ ተሳታፊ ካደረጋት የጃፓን የፐርሎ ደብ ጋር የኪኔ ጥበብ ሰውነታቸውን በሚያሳይ መልኩ አቅርበዋል ተብሏል ዘመናዊ የአየር መከላከያ ስርዓትና ታዋጊ ጀቶች ዜሌንስኪ ከአሜሪካ እፈልጋለሁ ያሏቸው ናቸው ኃይለኛ ምጣኔ ሀብታዊ ማዕቀብም ይፈልጋሉ ሀሳባቸውን ለማስረዳት ከማርቲን ሉተር ኪንግ ንግግር ሲዋሱ ታላላቅ የቀድሞ አሜሪካውያን መሪዎችን ሲያስታውሱ ግልጽ መልእክታቸውም በመሳሪያ ደግፉን ከበረራ ነጻ ሰማይ ይፈጠር ማዕቀቡንም ጠንከር አድርጉት ነው ዩክሬን ላይ የሚደረገውን ጦርነት ለአውሮፓና ና አለም የሚደረግ ፍልሚያ ብለውታል ከሶስት አመታት በፊት በነበረ ጉዟቸው ካገኙት ማንነታቸው ባዳበሩት የመደመጽ ጸጋም በተዋቡ ቃላት አረፍተ ነገር የመሰረቱ ሀሳባቸውን ለአሜሪካ አድርሰዋል ንግግራቸውን የዩክሬንን ሰማይ ዝጉት በሚል አጠናቀዋል ምላሽም ይጠብቃሉ የስካይ ኒውሷ ማርታ ካልነር ጠቅለል ያለውን የዜሌንስኪ ንግግር ባይደን ላይ ጫና የሚፈጥር ትለዋለች አስቀድሞ ፕሬዚዳንት ባይደን ከ600 ሚሊዮን ፓውንድ በላይ ለወታደራዊ እርዳታ የሚውል ገንዘብ ለዩክሬን ፈቅደዋል ይህ ለጸረ ታንክ ሚሳኤሎች ጭምር የሚውል ነው ተብሏል ቪላዲሚር ፑቲን ደግሞ ከሞስኮ ምዕራቡን ከሰዋል በመጣኔ ሀብት ማዕቀብ ሩሲያን ለማጥፋት እየሰሩ ነው ይህን ለመደበቅ እንኳ አይፈልጉም ብለዋል እኛ ለሉዓላዊነታችንና ለልጆቻችን መጻ ይድል ነው እየተፋለምን ያለ ነው ፑቲን ሀሳባቸውን ያስረገጡበት መልእክት ነው በማሪውፖል ና ኪዬቭ እንዲሁም ሌሎች የዩክሬን ከተሞች ግን ጥቃቱ ቀጥሏል በሌላ በኩል ውይይትም አለም ይህኛው እንደ አንታሊያው የሁለቱ ሀገራት ከፍተኛ ባለስልጣናት በአካል ተገኝተው ፊት ለፊት እየተደረገ ያለ ድርድር አይደለም ከያሉበት በቪዲዮ ቀጥታ ግንኙነት እንጂ ቪላዲሚር ሜደንስኪ ሩሲያን ወክለዋል ሞስኮ ኪዬቭን ከምትጠይቃ ከሚሉዋቸው አንዱም ገለልተኛ እንድትሆን ነው ሰውየውም ዩክሬን የኦስትሪያን ወይም የሲዩዲን ሞዴል የሆንም ገለልተኛ ግን የራሱ ጦርና ባህር ኃይል ያለው መንግስት ሀሳብ እያቀረበች ነው ብለዋል የዩክሬን ጦር መጠን ከመነጋገር ያረሰ ጉዳዮች አንዱ ስለመሆኑም አንስተዋል አለም በቡድኖች ተከፋፍላ በአንደኛውም በሁለተኛውም የዓለም ጦርነቶች ሚሊዮኖችን ገብር አልፋለች በእነዚህ ጎራዎች ከተደቆሱ ሀገራት አንዷ ኦስትሪያም በፍረንጆቹ 1955 ገለልተኛ መሆኗን አወጀች። አንደኛው ከየትኛውም ጎራ ተቀላቅላላ ላለመፋለ ዓለም በሕጉ አድንግጋለች ሌላኛው የየትኛውንም ሀገር ጦር በምድሯ አታስተናግድም ስዑዲንም ከማንም አለመወገን በሚለው መርሖ ብዙ ተጉዛለች በይፋ የምትቀላቀለው ጎራ አይኖራትም የኔቶ አባል አይደለችም የውጭ ኃይል የጦር መቀመጫም የላትም ቪላድሚር ሜደንስኪ ዩክሬን ከሁለቱ አንዱን ለመምረጥ ተዘጋጅታለች ሲሉም። አንደኛውን የፑቲን ጥያቄ ለመመለስ ተዘጋጅታለች እያሉ ነው ፑቲን የዩክሬንን ድንበር በምድርም በአየርም ሲሰብሩ አንደኛው ምክንያታቸው ወደ ምዕራቡ ቃል ኪዳን ላለመቀላቀል ተገዝታ የነበረ ዩክሬን ወደ ኔቶ አማትራ በምዕራቡ ልታስከብበን ነው የሚል ነው ከሶቪየት መፈራረስ በኋላ ከህብረቱ ወጥተው ሀገር የመሰረቱትን ጨምሮ የህብረቱ ተጽዕኖ ግዙፍ የነበረባቸው ሀገራት ከጥቁር ባህር ቡልጋሪያም እስከ ባልቲክ ባህር ኤስቶኒያ ድረስ ምዕራቡ የሩሲያ አዋሳኝ በኔቶ አባላት የታጠረ ነው ሩሲያም ቱዴይ ይህን ቢዘግብም የዩክሬኑ ፕሬዚዳንት አማካሪም ማይኬሉ ፖዶሊያክ ከሀገራቸው የሩሲያን ጥያቄ ውድቅ ማድረጓን ተናግረዋል ሲል ቢቢሲ አስነብቧል የትኛውም የሰላም ድርድር የሀገሪቱን ለዓላዊ ተቀባይነት የሚጠብቅ የዩክሬን ውል ነው መሆን ያለበት እንደ ክምነት ተቀባይነት የሌለውም ብለውታል የክሬምሊን ቃል አቀባይ ዲሜትሪ ፔስኮቭ የሩሲያ አቋም የሁለቱ ሀገራት ስምምነት ዩክሬንን በኦስትሪያ አሊያም በስዩዲን መንገድ እንድትቆም መሆኑን አስረድተዋል ሩሲያም 2014 ላይ የግዛቱ አካል ያደረገቻት ክሪሚያም በሞስኮ ስር መሆኗን ዩክሬን እንድትቀበል ጥያቄ አላት የሎሃንስክና ዶኔስክ ነጻ ግዛት መሆናቸውን በህግ እንድትወስንም እንዲሁም ለነፃነቴ ነው ያለች ዩክሬን መሪዎቿ ይህን ላለመቀበል ተማምለዋል በአውሮፓ ምዕራብ ምስራቅ መገናኛም ድርድሩም የጦር ፍልሚያውም ቀጥሏል